ያው ያ ራዲዮ ዛሬም ተገናኘን። አሃ ደሞ ምን ልትለን ያላችሁ ይሆናል። 3 ቀን እንዴት አለፈ አላችኋለሁ። በመጀመሪያ 3 ቀን እኛ ጋር በጣም ቆንጆ ነበር፣ እናንተም ጋር መልካም እንደሚሆን እርግጠኛ ነኝ። ዛሬ ለየት ያለ ቀን ነው። ሸበላው የት ነው የት ነው የት ነው? መጽሐፍ ሊያስመርቅ ነው አባቴ። ዛሬ መጽሐፍ ምርቃ አለ ተብዬ ተጋብዣለሁ። የተለያዩ አንጋፋ አርቲስቶች ይጋበዛሉ ተብሎ ይጠበቃል። እነ ትዝታችን በኢቢኤስ ነ የውኒም አሉ ከኔ ጋር። ምርጥ ጊዜ ከነሱ ጋር እናሳልፋለን። ያበደ ጊዜ የትም እንዳትሄዱ። ላይክ፣ ኮመንት፣ ሰብስክራይብ፣ ሼር መደረግ እንዳይረሳ። እስቲ ደግሞ ገባ ብለን እናዝጋቸው። ተከተለኝ እስቲ ና። ያው ያው ያ ራዲዮ እንግዲህ ጀስት ኦን ዘ ታይም ተገናኝተናል። ሁላችንም ሰብሰብ ብለናል። በአንድ ጠረጴዛ ምሳ እየተበላ ነው። የሸበላ ዜዶ ነው፣ የሸበላ ኤፍሬም ነው፣ ጸጊ ናት፣ ዮኒ ነው፣ ትዝታችን እንዲ ሳለዛ ጋባታችን። በጣም ደስ የሚል ጊዜ ነው። በጣም አሪፍ ሰዓት ላይ እንገኛለን። ምሳ እየተበላ ነው። ተመችቷችኋል? ዌልካም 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 ብለናል። እንኳን ደህና መጣችሁልን እንግዶቻችን። አዎ ምርጥ ጊዜ እያሳለፍን ነው። ከዚህም በኋላ ደግሞ ቆንጆ ጊዜ እናሳልፋለን። ደግሞ መድረክ ላይ ወጥተን ሄድ መለስ ደግሞ ጎርደደ ምንልበትም ሲቹዌሽን ይኖራል። ያበደ ጊዜ። እስቲ አንድ ጨዋታ ፓስ ላድርግላችሁ ለእንግዶች፣ አይመስላችሁ? ትዝታ ትዝታ የሚሸት ነገር። ያው ሰውየው ሚስቱን መደብደብ ፈለገ አንድ ቀን እና ምክንያት አጣባት። ምን ብሎ ይደብድባት እና ትዝ ልሻል የዛሬ 3 ዓመት ጳጉሜ ወር ላይ እናትሽ ቤት ሄደን ስንመጣ ወንዝ ሞልቶ ስትዘይ አልሽ። ለኔ ነው ለኔ ነው ወይ ብለው ያው ትዝታ ስለሆነ ራቅ ካሉት መርጠን ነው። ለማንኛውም ያበደ ጊዜ እናሳልፋለን። አሁን ደግሞ ወደ አዳራሽ እንገባለን። መጽሐፍ ምርቃት ደግሞ ይጠብቀናል። አብራችሁን ቆዩ እስቲ። ምሽሯችን እንግዲህ መጥተናል። ገብተናል ገብተናል ሊደር ገብተናል በር ዘግተናል። ለየት ያለ ነገር ጥበብን የሚመለከት ትልቅ ባለስልጣን ማዕከላችን ላይ ተገኝቷል። እንኳን ደህና መጡልን። ቢያንስ ቢያንስ አሁን ሮሮ ማሰማት እንችላለን ማለት ነው። ምንም ባይደረግ እንኳን እየሄድን ሮሮ ማሰማት የምንችልበት በቂ ክፍት ቢሮ አለ ማለት ነው። እናመሰግናለን። ዛሬ አንዳንድ ሰዎች አይቻለሁ። ኮሜዲያን ዜዶ ብዙ ጊዜ ልባላልኩ መሰል መድረክ ላይ አላየሁክም። በጣም በጣም ነው የማከብርህ። ብዙ ግጥም የጻፋችሁትም እንደዛ ናችሁ። ደቡብ ሬዲዮ የተሰጠው ምሽት ምን ያህል ገጣሚያንን እየረዳ እንዳለ ታውቃላችሁ። እዚህ እነገዚህ ያሉ ተወካዮች በእናንተ በኩልም ቢሆን ምስጋናው ይድረስልን። ከጎኑ ደግሞ አቶ አርጋው ታይቶኛል። ልጆችን በማሳደግ ከፍተኛ የአገር ውለታ እየዋለ ያለ ሰው ነው። ከማመስገን ባሻገር ልጆች ከምግብ ከውሃና ከልብስ ከትምህርት ውጪ ጥበብም ይፈልጋሉ። አቶ አርጋው እንዴት እንደምታደርግ እንግዲህ አንተ ታውቃለህ ማለት ነው። ከበዛብህ ግጥም 6 ስንኝ ያለውን እንግዲህ ግጥሙ እንደምታውቁት ርዕስ የለውም፣ ርዕሱ ቁጥር ነው። ስለዚህ 13ን ላንብብላችሁና ከሱ 6 ከኔ ደግሞ 7 ስንኞች ልላችሁና መድረኩን ለቃለሁ። ሰዓቱም ሳይሆን ብዙም ይበቃል መሰለኝ። 13 ፋታ በማይሰጡ በህመም ክምሮች እዥ በሚያስነቡ በችግር ክርችሞች መሀል ቁጭ ብሎ ነፍሱ ተጠፍልጎ ግን እንባ እየከዳው ባይተዋር አድርጎ ውስጠቱ ቢጠና ቢጤን ነፍስያው የእንባም እንባ ነው ውስጡ ያለቀሰው ይላል። ግሩም ግጥም ነው። አጨብጭሙለት። አመሰግናለሁ። እግራም ከቀይም ከፊት ያላቸው የአራዴ ልጆች እንዴት ከረማቸው? ሁሉም ናቸው።
kemudian dikatakan kepatulan dari sini pada kefiasi makin nanti dikatakan jika orang di sana sama kau sini kita kapori datalah jadi kumpulnya syurga serai syurga kucing wadid jadi kamu kuatir makuzam malam makkafa afkaru basu makkafa iskirtai darusu bishtari ya sawtu baik katanish ya bukar tani ya wakish karikimari karakuri berhubungan. We'll be right back.